የጉራጌ ዞን ህብረት ስራ ልማት ጽህፈት ቤት ኃላፊ አቶ ጌታውን ነጋሽ በዚህ ወቅት እንደ ገለጹት ባለፉት ስድስት ወራት በዘርፉ የነበሩ ጠንካራና ደካማ ጎኖችን በመለየት በቀጣይ በዞኑ የሚገኙ ህብረት ስራ ማህበራትና ዩኒየኖች ቅንጅታዊ አሰራር በማጠናከር ና አስፈላጊውን ድጋፍና ክትትል በማድረግ በዘርፉ የተሻለ ውጤት ለማስመዝገብ ያለመ መድረክ ነው ህብረት ስራ ማህበራትና ዩኒየኖች በገበያ ላይ የሚታየውን የምርት አቅርቦት ውስንነት በመቅረፍ ገበያውን ለማረጋጋትና የማህበረሰቡን ፍላጎት ለማሟላት ያደረጉት ያለውን ጥረት አጠናክረው መቀጠል እንዳለባቸው አቶ ጌታሁን ገልጿል ከአፈር ማዳበሪያ አዳ አመላለስ ጋር ተያይዞ የሚስተዋለውን ችግር ለመቅረፍ በትኩረት መስራት ይገባል ያሉት ኃላፊው ህብረት ስራ ማህበራትና ዩኒዮኖችን በቅርበት መደገፍና መከታተል ይገባልን ብለዋል በዞኑ ስድስት ዩኒዮኖችና ከ1080 በላይ ህብረት ስራ ማህበራትና የቁጠባና ብድር አገልግሎት በግብርናና ፍጆታ ምርቶች አቅርቦትና ግብይት እንዲሁም በሌሎችም መስኮች በመሰማራት ለማህበረሰቡ አገልግሎት በመስጠት ሰንሰለት ላይ እንደሚገኙ ጠቁመዋል በእነሱ መካከል ደግሞ መግባባት መተማመን ያስፈልጋል በጣም አንድ በስፋት የተነጋገር ነው ከምንም ከጥርጣሬ ውጭ የሚሆኑ ጉዳዮች ማረም አለብን ስለዚህ ከተማመን ደግሞ ከህብረተሰቡ የቁጠባ ገንዘብ ማሳደግ ይቻላል ማደግ አለበት ከዛ በኋላ የብድር አገልግሎት አሰጣጥም ላይ በቂ አይደለም ለእነዚህ ንገሮች ደግሞ ያው ገንዘብ ያስፈልጋል ለገንዘብ ደግሞ ህብረተሰቡ አርሶ አደሩ ሌላውም አካል የሚቆጥበው ቆጥበው ገንዘብ ማሳደግ አለበት የብድር አገልግሎትን በተመሳሳይ ከፍ ማለት አለበት በመድረኩ ላይ የዞኑ የ2014 በጀት አመት የህብረት ስራ ልማት ሴክተር የስድስት ወር የስራ ፈጻጸም ሪፖርት ቀርቦ ሰፊ ውይይት ተደርጎበታል በዘርፉ የሚታዩ ጠንካራና ና ደካማ ጎኖችን በመለየት በቀጣይ የተሻለ አፈጻጸም ለማስመዝገብ ከመድረኩ አስፈላጊውን ግብአት ማግኘታቸውን የገለጹት ደግሞ ያነጋገር ናቸው የፕሮግራሙ ተሳታፊዎች ናቸው አምራቹና ሸማቹን ማህበረሰብ በቀጥታ በማገናኘት አስዋደሩን ከህገ ወጥ ደላሎች በመጠበቅ በገበያ ላይ የሚታየውን የዋጋ ንረት ለመከላከል ዩኒዮኖች ና ህብረት ስራ ማህበራት ከፍተኛ ሚና እንዳለባቸውም አስተያየት ሰጪዎቹ ተናግረዋል እነዚህ ህብረት ስራ ማህበራቶች ገበያ በማረጋጋት ደግሞ በጣም ከፍተኛ ሚና ነው የሚጫወቱት ስለዚህ ለእነዚህም ደግሞ ትኩረት መሰጠት መቻል ያለበት አርሶ አደሩ ምርት ያመርታል ያመረተው ምርት ደግሞ በመሀል ለደላላ ለተለያየ ነገሮች የሚጋለጥበት ሁኔታ አለ ይሄ በማስቀረትና አጠቃላይ አርሶ አደሩ ቀጥታ ሸማሹን አግኝቶ በተመጣጣኝ ዋጋ ኢኮኖሚውን ከማረጋጋት ማይክሮ ኢኮኖሚውን ከማረጋገት አኳያ የራሳቸው ሚና ስላላቸው ከዛ ባሻገር ደግሞ ዩኒየኖች አካባቢ በተዳርሶ አደሩ ምርትና ምርታማነት ሊያሳድጉ የሚችሉ ግባት ማሽነሪዎች መሰል ቴክኖሎጂ አቅርቦ ስራዎች በተወሰነ ደረጃ ክፍተቱ ለመሙላት የሚያደረጉበት ጥረት ያው የበለጠ ተጠናክሮ መቀጠል ያለበት ዋጋንረቱ አሁን ያለበት ደረጃ ከፍተኛ ነው ያው ህብረት ስራ ማህበር ይህንን ችግር ለመቅረፍ ያው ድርሻ አላቸው በመድረኩ ላይ የዞንና የወረዳ አመራሮች የዘርፉ የስራ ኃላፊዎች እንዲሁም ሌሎችም ጥሪ የተደረገላቸው ባለ ድርሻ አካላት ተሳትፈዋል